ባለፈው በፒፕል ማስተርካርድ በሰራሁት ቪዲዮ ላይ እንዴት ኢንተርናሽናል ቨርቹዋል ማስተርካርድ ማግኘት እንደምትችሉና እንዴት ከቢናንስ ዲፖዚት ማድረግ እንደምትችሉ ነግሬያችሁ ነበር። ታዲያ በዛ ቪዲዮ ላይ ብዙ ልጆች ስለ ቢናንስ እንደሰራላችሁ ጠይቃችሁኛል። ሶ ዛሬ ከአካውንት አከፋፈት ጀምሮ ፍሮም ዘ ስክራች ስለ ቢናንስ በዝርዝር ነግራችኋለሁ። ምናልባት አስባለሁ ብዙዎቻችሁ ስለ ቢናንስ እንደምታውቁ፣ ስለዚህ ካለን ሰዓት አንጻር ስለ ቢናንስ ብዙ መናገር አይጠበቅብኝም። በዚህ ቪዲዮ ላይ ወደ 3 የሚሆኑ ሴክሽኖች አሉ። አካውንት እንከፍታለን፣ ከዛ አካውንቱን ሴት አፕ እናደርጋለን፣ እንዴት ወደ ቢናንስ ዲፖዚት እንደምን ማድረግ፣ ስለ P2P ትሬድ፣ ስለ ስፖት፣ ስለ ማርጂን፣ ስለነዚህ አንዳንድ ነገሮችን እነግራችኋለሁኝ። በተጨማሪ ደግሞ ቢናንስ ራሱ ኦፈር ስለሚያደርገው ማስተር ካርድ እና ቪዛ ካርድ እነግራችኋለሁኝ። ቢናንስ ላይ የምታገኟቸውን ሰርቪሶች ፎር ቢግነር ሌቭል ሁሉንም በዝርዝር እነግራችኋለሁኝ። ወደ ቪዲዮ እንግባ። መጀመሪያ የምነግራችሁ ነገር ግን ይህ ቪዲዮ የተዘጋጀው ለጀማሪዎች ነው። በዲቴል አንገባበትም። ከላይ ብቻ ስለ ቢናንስ የሆነ ነገር እንድታውቁና ከአካውንት አከፋፈት ጀምሮ የሆኑ ማወቅ ያለባችሁን ነገሮች እንድታውቁ በአንድ ላይ የተዘጋጀ ቪዲዮ ነው። መጀመሪያ ወደ ቢናንስ ሆም ፔጅ ገብተን ዌብሳይታቸው ላይ አንዳንድ ነገሮችን አሳያችኋለሁ። ኮምፒውተር ላይ የምትጠቀሙ ከሆነ ያው ኮምፒውተር ካላችሁ ስልክም ሊኖራችኋል ተብሎ ስለሚታሰብ በስልካችሁ አንዴ ማየት ይኖርባችኋል። ዲስክቶፕ ሳይት ላይ ካደረግኩት ትንሽ አስቸጋሪ ስለሚሆን ቀጥታ በአንድሮይድ ወይ ደግሞ ቀጥታ በስልክ ቨርዥኑ ነው የምናየው ማለት ነው። መጀመሪያ እንደምታዩት እዚህ ጋር በዚህ መልኩ ይመጣላችኋል። ወደ ስር ስታደርጉት ፖፑላር ክሪፕቶ ከረንሲዎችን ያመጣላቸዋል። ከላይ እንደምታዩት እነ ቢኤንቢ፣ ቢትኮይን፣ ኢቴሪየም እዚህ ጋ ፖፑላር የሚባሉት እነዚህ ናቸው። በዚህኛው ሳይድ ስማቸውን ነው የሚያመጣው። እዚህ ጋ ደግሞ ላስት ፕራይሳቸውን፣ አሁን ላይ ያለው ከረንት ፕራይሳቸውን። በዚህኛው ሳይድ ደግሞ በ24 ሰዓት ውስጥ ያለውን ቼንጅ ነው፣ ምን ያክል ዲክሪዝ አድርጓል፣ ምን ያክል ኢንክሪዝ አድርጓል። ለምሳሌ ከላይ ቢኤንቢ 0.47% ዲክሪዝ አድርጓል። ቢትኮይን ደግሞ 0.34% ዲክሪዝ አድርጓል። በቀይ ከሆነ ዲክሪዝ አድርጓል ማለት ነው። አረንጓዴ ከሆነ ደግሞ ሰም አማውንት ኦፍ ኢንክሪዝ አድርጓል ማለት ነው። ነገርኳቸው ፖፑላር የሚባሉትን ብቻ ነው ያመጣው። እስከ 5 የሚሆኑትን ቪው ሞር የሚለውን ብትነኩት ግን ሌሎች ማርኬቶችን፣ ሌሎች ክሪፕቶ ከረንሲዎችን ይዘረዝርላችኋል። ቢናንስ ላይ እንግዲህ ከአራት መቶ በላይ የሚሆኑ ክሪፕቶ ከረንሲዎችን መግዛትና መሸጥ ትችላላችሁ። ሌላው ነገር ቢናንስ ላይ ትሬድ ለማድረግ መጀመሪያ አይደንቲቲያቸውን ቬሪፋይ ማድረግ ይኖርባቸዋል፣ በፓስፖርት ወይ ደግሞ በናሽናል አይዲ። ናሽናል አይዲ በቅርብ ጀምሯል። ስለዚህ ፓስፖርት ከሌላችሁ በናሽናል አይዲም ቬሪፋይድ ማድረግ ትችላላችሁ። ሌላው ነገር ደግሞ ፈንድ ዩሮ አካውንት ነው ወይ ደግሞ ዲፖዚት ማድረግ ነው። ከዛ ስታርት ትሬዲንግ መጀመር ትችላላችሁ ማለት ነው። ለአይኦኤስም ለአንድሮይድም አፕ አላቸው። አፑን ታውቁታላችሁ ብዬ አስባለሁ። እሷ አፑን ብትጠቀሙት ሪኮመንድ አደርጋችኋለሁ። በጣም አሪፍ የሆነ ኢንተርፌስ ነው ያለው ከዌብሳይቱ በላይ። አዘርዋይስ የራሳችሁን ምርጫ መምረጥ የእናንተ ፋንታ ነው። ኒድ ሄልፕስ የሚለው ጋር እዚህ ጋር ሶስት ነገሮች አሉት፣ አስፈላጊ ነገሮች ናቸው። የመጀመሪያው ቻት ሰፖርት ነው። የተለያዩ ነገሮች ቢያጋጥሟችሁ እነሱን በማናገር የተለያዩ ችግሮችን ፊክስ ማስደረግ ትችላላችሁ። ሌላው ደግሞ ፍሪኩዌንትሊ አስክድ ኩዌሽን ወይ ደግሞ FAQS የሚለው ነው። እሱም ጋር እዚህ ከስር ላይ ያለችውን እዚህ የሰፖርት የምትለዋን በመንካት የተለያዩ ጥያቄዎችን አሁንም ቢሆን በፍጥነት ምላሾችን ማግኘት ትችላላችሁ። ከፈለጋችሁ ሎጊን አድርጋችሁ ካልሆነ ደግሞ ኮንቲኒው አዝ ኤ ቪዚተር ብላችሁት ጥያቄዎችን መጠየቅና ወዲያውኑ ምላሽ ማግኘት ትችላላችሁ። ሌላው ምንድነው እዚህ ጋር ብሎግ የሚል አለ። ብሎጋቸው ውስጥ በመግባት ደግሞ የተለያዩ አናውንስመንቶች ሲኖሩ፣ አዳዲስ ነገሮች ሲኖሩ እዚህ ጋር በመግባት ሙሉን ማየት ትችላላችሁ። ሙሉ አዳዲስ ነገሮችን ቀጣይ ደግሞ አካውንቱን ሴታፕ ወደ ማድረገው እንሄዳለን። ከፈለጋችሁ በጉግል አካውንታችሁ ኢቨን በአፕል አይዲያችሁ ካልሆነ ደግሞ ቀጥታ ኢሜሉን በመጻፍ አካውንቱን መጀመር ትችላላችሁ። ክሬት ማድረጉን ጀስት እዚህ ጋር ኢሜሉን ማስገባት፣ ከዛ ቀጥሎ ደግሞ ሪፈራል አይዲ የጓደኞቻችሁ ካለ ማስገባት፣ ካልሆነ ደግሞ ኦፕሽናል ነው። ከዛ ቀጥሎ ኔክስት ነው የምትሉት። ምንም ስም ላስት ኔም ፈርስት ኔም የሚባል ነገር የለም። ፓስፖርቱን ስታስገቡ ወይ ደግሞ አይደንቲቲያችሁን የሚገልጽ ዶክመንት ስታስገቡ ከዛ ዶክመንት ላይ ነው ስማችሁንም የተለያዩ በርዝዴይ ምናምን የተለያዩ ኢንፎርሜሽኖችን ከዛው ላይ ስለሆነ የሚወስዱት። እናንተ ኢሜላችሁን አስገብታችሁ ቬሪፋይድ ማድረግ ብቻ ነው ወይ ደግሞ በፎን ነምበር ማለት ነው በእነሱም ብቻ ነው ማስገባት የሚጠበቅባችሁ። አሁን ወደ አፕሊኬሽኑ እንገባለን። እዚህ ጋር ያለውን ነገር ስለጨረስን መጀመሪያ እንደዚህ ነው የሚመጣላችሁ። ቢናንስ ሁለት አይነት ነው እንግዲህ አካውንት ምልክቱን ንኩትና ቢናንስ ፕሮ ወይ ደግሞ ቢናንስ ሊት ነው ያለው። ሪኮመንድ የማደርጋችሁ ቢናንስ ፕሮን ነው። ስለዚህ ፕሮ ከሆነ ካልነበረ ወደ ፕሮ ኢኔብል አድርጉት። ሶ ኢኔብል ካደረጋችሁት እዚህ ጋር መጀመሪያ ላይ የሚመጣላችሁ ሆም ፔጁ ላይ ይህ ነው። አካውንቱን ቬሪፋይድ ካላደረጋችሁት በዚህ መልኩ ነው እዚህ ጋር
verified ታረጉ ይጠይቃችኋል ኢሜል ካስገባችሁ በኋላ verified ከሆነ ግን እዚህ ጋር አናውንስመንቶችን ነው የሚያመጣላችሁ እዚህ ጋር ዲስፕሌይ የሚያደርጉት ሶ ይሄኛው verified ስላልሆነ ነው እዚህ ጋር ቀደም ሆም ፔጅ ላይ እንዳየ ነው እዚህ ጋር ክሪፕቶ ኮረንሲዎች አሉ ፖፑላር የሚባሉት ነ BNB Bitcoin Ethereum OG እነዚህ ክሪፕቶ ኮረንሲዎች አሉ አሁን ላይ በጣም ፖፑላር የሆኑ ማለት ነው እዚህ ጋር ስማቸው አለ ነገርኳችሁ እዚህ ጋር ደግሞ ላስት ፕራይሳቸው አሁን ላይ ያለው ከረንት ፕራይሳቸው በዚህኛው ሳይት ደግሞ በ24 ሰዓት ውስጥ ያለው ቼንጅ በፐርሰንት በ24 ሰዓት ውስጥ ያለው ቼንጃቸው በፐርሰንት በቀይ ከሆነ ኔጌቲቭ ውስጥ ነው ወይ ደግሞ ዲክሪዝ ያደረገ ነው በአረንጓዴ ከሆነ ደግሞ ኢንክሪዝ ያደረገ ቼንጅ ነው ያለው ማለት ነው እንደምታዩት እዚህ ጋር ቢትኮይን በ0.37% ዲክሪዝ አርቋል በዚህ 24 ሰዓት ውስጥ ሌላው ቀደም ሆም ፔጅ ላይ እንዳታዩዋችሁ ይሄኛው ክላይንት አፕ ስለሆነ ኢንተርፌሱ ትንሽ ይለያያል ያው ግን እስክታውቁት ድረስ ነው እዚህ ጋር ቀደም ያሳየዋችሁ ይቺኛው መልከት ፍሪኩዌንትሊ አስክ ኩዌሽን ያልኳችሁ እቺኛው ነች እዚህ ጋር ደግሞ አዳዲስ ነገሮች አናውንስመንቶች ካሉ ኖቲፊኬሽን ይገባላችኋል ኖቲፊኬሽኑን በመንካት አዳዲስ ነገሮችን ቼክ ማድረግ ትችላላችሁ እዚህኛው ጋር የሲስተሙ ነው ቬሪፋይ እንድታደርጉ በጣም ብዙ ጊዜ ይጠይቃችኋል ቬሪፋይድ ካልሆነ ሌላው ደግሞ እዚህ ጋር መሃል ላይ ያለው አናውንስመንቶች አሉ እዚህኛው ጋር አድርጋችሁት የተለያየ አናውንስመንቶች ሲኖሩ እነሱን እዚህ የገባችሁ ቼክ ማድረግ ትችላላችሁ እዚህ ያለችው ምልክት ስትነኳት ወደ ቤናንስ ፔይ ይወስዳችኋል ቬሪፋይድ ካልሆነ መጀመሪያ ላይ እንደነገርኳችሁ ቤናንስ ኦፈር የሚያደርጋቸው ማስተር ካርድ እና ቪዛ ካርዶች አሉ እነሱ እዚህ ጋር ይመጡላችኋል እነዛን መግዛት ሁሉ ትችላላችሁ ሌሎችን ብዙ ሰርቪሶች አሉ እዚሁ ቤናንስ ላይ መግዛት የምትችሏቸው ቬሪፋይድ ማድረግ ግን ይኖርባችኋል ሌላው ነገር ደግሞ በሪፈራል ገንዘቦችን መስራት ትችላላችሁ ወይ ደግሞ የሆነ አማውንት ኦፍ ገንዘብ ይሰጧችሁና ሌሎችን ስታደርጉ ምንም አይነት ፊ አይኖራችሁም ማለት ነው ብዙ ጊዜ እንደዛ ነው የሚያደርጉት ሌላው አሁን ቀጥታ ዲፖዚት ማድረግ በትፈልጉ በካርድ ነው በዴቢት ወይ በክሬዲት ካርድ ሊሆን ይችላል ግን ለእናንተ ይሆናል ብዬ የምጠቁማችሁና ለኛ ሀገር የሚሆነው በፒ2ፒ ትሬድ እዚሁ ጋር መግዛት ነው ያም ቬሪፋይድ ካደረጋችሁ በኋላ ሌላው እዚህ ጋር ማየት የለባችሁ ነገር ጌነርና ሎዘር የሚለው ነው እዚህ ጌነር ጌነርስ ካለ ነው በ24 ሰዓት ውስጥ ከፍተኛ ቼንጆች ወይ ደግሞ ከፍተኛ የሆኑ ኢንክሪዞች የታዩበት ክሪፕቶ ከረንሲዎች ናቸው ያ ማለት ምንድነው በ24 ሰዓት ውስጥ ከነበሩ ክሪፕቶ ከረንሲዎች ውስጥ ከፍተኛ የዋጋ ጭማሪ ያሳየለም ያ ማለት ምንድነው ይህ ክሪፕቶ ከረንሲ ቢያንስ የ1000 ዶላር ገዝታችሁ ብታስቀምጡ በዚህ 24 ሰዓት ውስጥ ብቻ ከ1000 ዶላሩ 37% አካባቢ ኢንክሪዝ አድርጓል ማለት ነው ሌላው ሎዘርስ የሚለው ነው እዚህኛው ኦፕሽን ውስጥ ስትገቡ በ24 ሰዓት ውስጥ ዲክሪዝ ያደረጉ ክሪፕቶ ከረንሲዎች ናቸው ለምሳሌ ቀደም በነገርኳችሁ የ1000 ዶላር ይሄንን UNFI ሚሊዮን ክሪፕቶ ከረንሲ ብትገዙና በዚህ 24 ሰዓት ውስጥ በኔጌቲቭ እንግዲህ 22.16% ዲክሪዝ ያደርግባችሁ ማለት ነው ሌላው እዚህ ጋር ኒው ሊስቲንግ የሚለው አዳዲስ የሚባሉ ክሪፕቶ ከረንሲዎችን ሊስት የተደረጉበት ነው ወደ ጎን ደግሞ 24 ሃወር ቮሊዩም ነው ያ ማለት በ24 ሰዓት ውስጥ ያለው የክሪፕቶ ከረንሲ ቮሊዩም ነው ለምሳሌ ቢትኮይን 13.58 ቢሊየን ተሽጧል ወይ ደግሞ ተገዝቷል አንድ ላይ ሆኖ የተሸጠው ወይ የተገዛው ብቻ ሳይሆን ተሽጦም የተሸጠውም የተገዛውም አንድ ላይ ሆኖ 13.85 ቢሊየን አንድ ላይ ሆኖ ያለው ቮሊዩም ነው ማለት ነው የተሸጠው ወይም የተገዛው መለየት አይቻለም አንድ ላይ ሆኖ ነው እዚህ ጋር ያለው ቮሊዩም ማለት ነው እኛ ጋር ያለው ላስት ፕራይስ ነው እዚህ ጋር ደግሞ ስማቸው ነው ያለው እዚህን የተወሰነ ነገር ከነገርኳችሁ ደግሞ ካለን ሰዓት አንፃር አካውንቱን ሴት አፕ ወደ ማድረጉን ሄድ እዚህ ጋር እንደምታዩት አንቬሪፋይድ ነው የሚለው ስለዚህ እዚህ ጋር ሪኳየር አርጓቸዋል ሲጀመር action required ብሏቸዋል ስለዚህ እሱን አንዴ እንኩት ቀጥታ ወደ verification setup ነው የሚወስዷችሁ እንደነገርኳችሁ ፓስፖርት እና ናሽናል አይዲ ያስፈልጋቸዋል driver license accept ያደርጓችሁም በአማርኛ ስለሆነ ስለዚህ ከሁለት አንዱ ያስፈልጋቸዋል እንደምታዩት required ይላችሁና personal information government issue ID እና face recognition ነው ፊታችሁን አንዴ ሰልፊ ታነሳላችሁ government issue ID ደግሞ የነገርኳችሁ ሁለቱ ያስፈልጓቸዋል ስለዚህ continue verification ትሉታላችሁ ቀጥለው ወደዚህኛው ፔጅ ይወስዳችኋል አይዲ ካርድ ማለት ናሽናል አይዲ ነው ሁለቱንም ሪከመንድ ብሏቸዋል ከትንሽ ጊዜ በፊት ፓስፖርቱን ብቻ ነው ሪከመንድድ የሚለው ሶ በቅርብ ናሽናል አይዲ ነው ጀምሯል ማለት ነው የምትፈልጉትን ሴሌክት ካደረጋችሁ በኋላ ኮንቲኒው ባሉት አፕሎድ በመታደርጉበት ጊዜ ስታነሱ በፎቶ አይደለም ሰብሚት የምታደርጉት ቀጥታ አይዲውን ነው እዚሁ ላይ የምታነሱት ስለዚህ በመታነሱበት ጊዜ ምንም አይነት ጨረር እንዳይኖር ስሙ በትክክል ይታይ እና ደግሞ ክሮፕ አድርጉት ማለት ስታነሱ አስተካክላችሁ
የፊት ለፊት የሚታየውን ፓርት ብቻ እንጂ ሌላ ኦብጀክት አያስፈልገም ነው የሚላችሁ። ስለዚህ ኮንቲኒው ብላችሁ ወደ ካሜራ ይወስዳችኋል። እዚህ ጋር ያለው ፐርሰናል ኢንፎርሜሽን ስለሆነ ይሄን ስቴፕ እናንተ ጨርሱት። ምንም የሚያስቸግር አይደለም። ራሳችሁንም ሰልፊ አንሱ። ቀጥታ እዚህኛው ጋር ስክሪን ሪከርድ ነበር የነበረው ወደ ሌላ ስልክ ስለሆነ በቀጥታ በካሜራ ነው የተቀረጸው። ወደዛኛው ቪዲዮ እንግባ። አፍተር አካውንት ቬሪፊኬሽን ስትከፍቱት እንደዚህ ነው የሚመጣላችሁ። ተቀደሙ የተለየው ነገር ምንድነው? የተለያዩ ሊሚቶች ይነሳላችኋል። የፒቱፒ ትሬድ ስትገዙ ስትሸጡ ያለው ሊሚት ይነሳላችኋል። ቢዝደው የምታደርጉበት ሊሚትና የተለያዩ ሰርቪሶች ይፈቀዱላችኋል ማለት ነው። በጣም ብዙ ሰርቪሶች ሊሚትድ ናቸው አካውንት ቬሪፋይድ ካልሆነ። እዚህ ጋር ባላንሱን ነው የሚያሳያችሁ። መጀመሪያ አካውንቱን ሴት አፕ እናድርግ። አካውንታችሁ ሴኩር መሆን ስላለበት የአካውንት ምልክቱን ንቁና እዚህ ጋር ሴኩሪቲ የሚለውን አንዴ ንቁ። ቱ ስቴፕ ቬሪፊኬሽን ኢኔብል ማድረግ አለባችሁ። ፓስኪ ሴት አፕ ካላደረጋችሁ መጀመሪያ ሴት አፕ አድርጉ። ሌላው ደግሞ በሎክ ስክሪናችሁ በፊንገር ፕሪንት ሊሆን ይችላል፣ በፌስ አይዲ ወደ ቢናንስ ስትገቡ በሱ በኩል ብዙ ጊዜ ሎጊን ስለማታደርጉ አንዴ ሎጊን ካደረጋችሁ በኋላ ፊንገር ፕሪንት ወይም ደግሞ ስልካችሁ ላይ ሴት የተደረገው በዛ ሎክ ስክሪን ነው የምትገቡት የምትወጡት። ሌላው ኢኔብል ማድረግ ያለባችሁ አውተንቲኬተር አፕ ነው። እሱን ሪኮመንድ አደርጋችኋለሁ። እንደምታዩት ሶስት ነገሮች ፓስኪ፣ አውተንቲኬተር አፕ እና ኢሜል ኢኔብል አድርጌያለሁ። ከፈለጋችሁ ፎን ነምበሩንም እንደዛው ማድረግ ትችላላችሁ። ነገር ግን ሪኮመንድ ማድረጋችሁ እነዚህ ሶስቱን ነው። ሶስቱን ኢኔብል አድርጉ። አካውንታችሁ ሴኩር መሆን አለበት። ሌላው ነገር ማወቅ ያለባችሁ የከፈታችሁበት ፎን ነምበርና ኢሜል ሁልጊዜም ከእናንተ ጋር መኖር አለበት። የተለያዩ ፔመንቶችን ስትከፍሉ ወደ API ሪዳይሬክት ሲያደርጋችሁ ወይ ደግሞ ሎጊን ስታደርጉ በሌላ ዲቫይስ በሁለቱም ነው SMS የሚልኩላችሁ። ስለዚህ በጣም ፕላትፎርሙ ራሱ በጣም ሴኩር ስለሆነ ሁለቱም ነገሮች እናንተ ጋር መኖር አለባቸው። ሌላው አሁን ማሳያችሁ ቢናንስ ፔይ ላይ ገብተን ቅድም የነገርኳችሁን ላሳያችሁ። ሶ እንደምታዩት እዚህ ጋር በቢናንስ ፔይ ላይ የምታገኙአቸው ሰርቪሶች ማስተር ካርድ፣ ፕሪፔድ ማስተር ካርድ፣ ቪዛ ካርድ፣ ሌሎችም ሰርቪሶች አሉ። ኢቨን የፐብጂ ዩሲ ሁሉ መግዛት ትችላላችሁ። ሶ አሁን በዲቴል አንገባበትም፣ እንመለስና የማስተር ካርዱን እንይ። የምትፈልጉትን ባላንስ እዚህ ጋር ከመረጣችሁ ወይ ደግሞ ከጻፋችሁ በኋላ ኢሜላችሁን አስገብታችሁ ባይናው ስትሉት ከዚሁ ከቢናንስ ላይ ፔመንቱን ይከፍሉና ይከፍልና ከዛ ካርዱን ይሰጣችኋል። የካርዱን ዲቴሎች ይሰጣችኋል። በፈለጋችሁት ጊዜ ፔመንት መክፈል ትችላላችሁ። አሁን ደግሞ ስለ P2P ትሬድ ልንገራችሁ። P2P ትሬድ ማለት ከስሙ እንደምንረዳው ፒር ቱ ፒር ትሬድ ማለት ነው። ከሆነ ሰው ጋር ስትሻሻጡ ነው። እናንተ መሸጥ ትችላላችሁ፣ መግዛትም ትችላላችሁ። ባይ ሚሊዮን ላይ ገብታችሁ እኔ ኢቲፒ ወይ ደግሞ የኢትዮጵያን ብር ነው የመረጥኩት። ከፈለጋችሁ ዩኤስዲ ማድረግ ትችላላችሁ። በኢትዮጵያ ገንዘብ ዩኤስዲቲ መግዛት ትችላለሁ። እዚህ ጋር የሚሸጡ ሌሎች ሰዎች አሉ። ሴል ላይ በመግባት ደግሞ እኔ ራሴ መሸጥ እችላለሁ። ሶ አሁን ባይ ላይ ገብተን እዚህ ጋር ፕራይሳቸው አለ፣ ከዚህ ከላይ ብር የሚለው ሌሎችም አሉ። ሶ ዩኤስዲቲ ነው ሪከመንድ ማድረጋችሁ እንድትገዙ። በጣም ፖፑላር የሚባለውና ለምሳሌ 5000 ብር ቢሆን እኔ 5000 ብር ቢሆን እናንተ መግዛት የምትፈልጉት መነሻ ሊሚቱን እዚህ ጋር ከስር ላይ ሊሚት የሚል አለ። ሶ ክሪፕቶ አማውንቱ ከላይ ነው ያለው። እዚህ ጋር ያለው ሰውዬ 634.71 ዩኤስዲቲ ድረስ ይሸጣል። ሶ መነሻው ስንት ነው? 5000 ብር ነው። ከላይ ሊሚት፣ ከስር ያለው ሊሚት መነሻው ከ5000 ብር ጀምሮ እስከ 69000 ብር ድረስ መሸጥ ይችላል። ከ5000 ብር በታች መግዛት የምትፈልጉ አትችሉም። ሶ ፔመንት ሜተዱ እዚህ ጋር ቴሌብርና ሲቢኢ ብር ነው። ሶ ባይ የሚለውን ተነኩና ሊሚቱን ካያችሁ በኋላ እዚህ ጋር ባይ ፊያት እና ባይ ክሪፕቶ ይላችኋል። እዚህ ጋር በፊያት የብሩ መጠን ነው የምትጽፉት፣ እዚህ ጋር ደግሞ ክሪፕቶ መጠኑን ነው የምትጽፉት። ሶ የምመክራችሁ ክሪፕቶ ዲፖዚት ማድረግ የፈለጋችሁትን ዩኤስዲቲ ነው ብትጽፉ ነው። ወደ ሰውየው ሪዳይሬክት ያደርገኛል፣ አካውንት ይሰጠኛል። የመረጥኩትን ፔመንት ሜትር ትመርጡና አካውንት ይሰጣችኋል። በዛ አካውንት አስገብታችሁ ስክሪንሾት ስትልቁ ጠንቀቅ ያለባችሁ ነገር ግን ባላንሱ ወደ እናንተ ሳይገባ ያንን ቻት ኤግዚስት እንዳታደርጉት፣ ከዛ እንዳትወጡ መጠበቅ አለባችሁ። መሸጥ ከፈለጋችሁ ደግሞ ፕሮሰሱ ተመሳሳይ ነው። ያው አሁን ዲፖዚትን በተመለከተ ስለሆነ እሱ ላይ ነው ፎከስ ያደረግ ነው። ወደ መጨረሻው ላይ ደርሰናል። ትሬድ ላይ ገብተን ስለ ሶስቱ ስለ ስፖት፣ ስለ መርጅን እና ስለ ፊያትና ስለ ፒቱፒ ትሬድ ነግሬያቸዋለሁኝ። ስለ ሁለቱ ነው የምነግሯቸው። ስፖት የሚባለው ስፖት ትሬዲንግ የሚባለው እንግዲህ ምንድን ነው? አንድን ክሪፕቶከረንሲ ገዝታችሁ የራሳችሁ ኦን ስታደርጉት የሆነ ደግሞ የሆነን አሴት ገዝታችሁ ኦን ስታደርጉት ያንን ከፈለጋችሁ ዊዝድሮ ከፈለጋችሁ እዚህ ዋሌታችሁ ላይ ይቀመጣል። ስፖት ማለት የሆነን አሴት ገዝታችሁ ኦን ስታደርጉት ነው። ወደ መርጅን ላይ ስንሄድ ደግሞ አንድ ኤግዛምፕል ልስጣችሁ። ቴሌብር እንውሰዱና ቴሌብር ባላችሁ ትራንዛክሽን አማካኝነት ከባንኮች ጋር አንድ ላይ ስለሚሰራ የሆነ ብድር ያመቻችላችኋል። የሚጠቀሙት ምንድን ነው? ከእናንተ በሚያገኙት ኢንተረስት ነው። 10 ሺህ ብር ቢያበድሯችሁ ስትመልሱ 12 ሺህ ብር ወይ ደግሞ 11 ሺህ ብር አድርጋችሁ ነው የምትመልሱት። ዊች ሚንስ ያ ተጨማሪው
اكسترا يهونو متكفلوت انترست نو سو بينانسم بزا ملكو باي هونم لمثالي مجمريا 1000 يو اس دي تي بينوراچو يانن اسيزاچو ليلا 3000 ميهون تبدرالاچو بينانسم كنانتا ميوسدو انترست الله بزو فيوچ حالوت نغرغن يهون اماونت اسيزاچو لك تيليبر ترانزاكشناچو نايتو ايدنتيتياچو سلميتاوق اندميا بدراچو يهنيوم دگمو يهون ياكل اماونت اسيزاچو اسكا 3 طف اسكا كزيام بلاي ትሬድ ማድረግ ትችላላችሁ ወስዳችሁ ነገር ግን ማውጣት አትችሉ መዚዮ ላይ ነው ዲቫይስ ለማድረግ ያክል ያው ቀደም ነግሬያችኋለሁ ፊያት እና ፒቱፒ የሚባሉት ፊያት ማለት የሀገራቶች ካረንሲዎች ናቸው ፒቱፒ ደግሞ ፒር ቱ ፒር ትሬዲንግ ነው ራሳችሁ ከሰዎች ጋር መሸጥና መግዛት የምትችሉበት የትሬዲንግ አይነት ነው ሰው እዚህ ጋር ከብታችሁ ካረንሲያችሁን ከፈልጋችሁ ኤስዲ የፈልጋችሁት ማድረግ ትችላላችሁ ፒቱፒ ላይ አዘ ቢግነር ሌቭል ይሄን ያክል ካወቃችሁ በቂ ነው ብያስባለሁ ቪዲዮ ጠቃሚ እንደነበረ ተስፋ አደርጋለሁ ብዙ ጥያቄዎች ስለበዙ ያው ብዙም ያን ያክል ሳይካበድ የተወሰነ ነገሮችን እንድታውቁ ብቻ ታስቦ የተሰራ ቪዲዮ ነው ይገባኛል በዲቴል ሁሉንም ነገሮች አላስረዳኋችሁም እንደ ጀማሪ አካውንት ከፍታችሁ ዲፖዚት አድርጋችሁ በትንሹ እንድትጀምሩ ነው ፋይናንስ ላይ የመነገድ ፍላጎት ካላችሁ ትሬድ ማድረግ ከፈለጋችሁ ዩቲዩብ ላይ የተለያዩ ኮርሶች አሉ እነሱን በዲቴል እየገባችሁ ማየት ትችላላችሁ ቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ ጻፉልኝ ቻናሉን ሰብስክራይብ አድርጉ ተመሳሳይ ቪዲዮዎች ሲለቀቁ ይደርሷችኋል በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ ቻው